ይላል ምክንያቱም ለካ እየኖር ያለው ኑሮና እዚህ ጋር አቃሉ ላይ ተጠቀሰው ነገር አይገናኝም እንዴት የሚያይነት ኑሮ እየኖር እንዳለ ሲገባ በጣም አዘነ ለካ ስካውን መጣበት መንገድ ይሄንን ያገናዘበ ነበር ስለዚህ አሁን ነው ገና የገባው ምን ያህል ኃጢያት ውስጥ እንደነበሩ ምን ያህል በደል ውስጥ እንደነበሩ ምን ያህል ከህግ አፈንግጠው እንደነበረ ምን ያህል እግዚአብሔርን ያሳዘኑት እንደነበሩ የገባው አሁን ነው እዚህ ልብሱን ቀደደ በጣም አዘነ እና ምንድነው የሚሆነው ከዛ በኋላ ምንድነው የሚገጥም እዚህ ቡድር ላይ የሚሆነው ብሎ ጠየቀ ይላል ዋ ታሪኩን ለማሳጠር ያላናደብኩት እና ተራቸው ማምጥ ይችላልላችሁ ወደ ነብይ ግዘንት መልተም ይችላል እና ያለችው እንዲህ ነበር አንተ ስለሰማው ቃል ልብህን በእግዚአብሔር ፊት አዋርዳልና በዚህ ቡድር ላይ የሚመጣው ነገር አታይም ነገር ግን ከዛ በኋላ የሚመጣው ትውልድ ወደ በመርኮ ይጋዛል ኢየሩሳሌም ትፈርሳለች ለዚህ ቦታ ላይ ምን ታያላችሁ እንግዲህ ኢየሩሳሌም በባቢሎናውያን ተማርካ ስለሚሄዷ የተነገረው ትንቢት ነው ማለት ነው። ኢየሩሳሌም ወደ ባቢሎን ህዝቡ መቅደሱ የተማረኩበት ሁኔታ ነውና የኃጢያቱ መጠን ምን ላይ እንደደረሰ ተመለከታላችሁ ጅግ ጣራ ላይ ደርሷል እግዚአብሔር ከዚህ በኋላ ላይለውጥ ያን የተናገረው የፍርድ ቃል ላይመልስ ወስኖ ነበር። አንተ ግን ልብህን ስላዋረድ ባንተ ዘመን አይሆንም አንተ አታይ አንተ በሰላም ወደ አባቶች ተከማቻለህ ነገር ግን ከዛ በኋላ የኢየሩሳሌም ቆ ግን ይሆናል ትልቃት ያጥሽ ነበር ግን ያመለኩ እንዳለ ይሰማቸዋል ትልቅ ጥፋቶች ነበሩ ግን እግዚአብሔርን ያገለገሉ እንዳለ ይሰማቸዋል ለምን ይሄን ቃል አወጡ ዛሬ ብዙ ምናያቸው ስህተቶች በብዙ ቦታዎች እናልበት ታዝባችሁ ከነበረ የበየቀኑ የማይሆን ነገር አንዳንዱ ምን ያህል እንደራቀን ምን ያህል እየጠፋን እንዳለ የሚያሳይ ነገር ተመለከታላችሁ አሁን የሶሻል ሚዲያውን አክቲቪቲ ታካላችሁ እዛ ላይ የሚሰቀለው ነገር ስትመለከቱ እነዚህ ሰዎች በርግጥ የእግዚአብሔር ቃል አንብበው ያውቃሉ ወይ ብዬ ስጠይቅ ልቸገርባቸው አንዳንድ ነገሮች ይገጥሙኛል ግን አንዳንዶቹ ሰዎች አላውቅም እግዚአብሔር ብቻ ነው ፈራጁ በየዋህነት ለሚከተሉ ሰዎች ግን ዝም ልብ ያዝናል እና እነዚህ ሰዎች እግዚአብሔር ቃል መለስ ብለው እንኳን እቤታቸው እንኳን ገብተው በርግጥ እዚህ ጋር የተጻፈው ቃል እሱን ነው ወይ የሚለው እንዴት አይመረምሩ እኔ ስለተናገርኩት ብቻ ለምን ትወስዱታላችሁ እናንተ እቤታችሁ ሄዳችሁ ይሄ ያለው ቃል ልክ ነው ወይ ብላችሁ መፈተሽ ቆይ እናንተ ድርሻ ነው ከዛ በኋላ እኔ የተናገርኩት እኔ የተረጎምኩት ትርጉም እኔ የዘመርኩት መዝሙር ሁሉ የእናንተ መመሪያ ሆኖ ሊሆን አይገባም ይሄ ቃል ነው ሊመራችሁ የሚያስፈልገው ስለዚህ እዚህ ቦታ ላይ ምን እናደርግ ይገባል ጤንነታችንን ለመጠበቅ የእግዚአብሔርን ቃል በተገቢ መንገድ ማንበብ ማጥናት ይገባል ማስታወቂያ ላይ ሰምታችኋል የመጽሐፍ ቅዱስ ጥናት አለ ያ ጥናት በብዙ መልኩ ይረዳችኋል እርግጠኛ ነኝ ለምን መጽሐፍ ቅዱስ በሚነበብበት ጊዜ ዝም ብለን እንደ ገዛ ፈቃዳችን የምንተረጉመው ሳይሆን ይሄ ዓላማ ያለው መጽሐፍ ነው እግዚአብሔር ይመስገን ደግሞ የእግዚአብሔር የልብ ሐሳብ የልብ ምክር ያለበት መጽሐፍ ነው ጳውሎስ ለጢሞቴዎስ ያለውን ታውቃላችሁ አይደል የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት ለተክሳስ ልብንም ለማጥናት በጽድቅ ላለው ምክር ሁሉ ምን ይላል ይጠቅማል ይሄንን ያክል ጥቅም አለው ለማን ነው ግን እንዳልኳችሁ ለሚመረምሩ ሰዎች ነው ስለዚህ እዚህ ጋር የነበሩት ያየናቸው በሐዋርያት ትምህርት ይተጉ ነበር የተባሉ ሰዎች ምን ነበር የሚያደርጉት ካላችሁ ይመረምሩ ነበር ብሉይ ኪዳን ላይ ተስፋዎች አሏቸው አሁን እኛ ያዝነው አይነት የአዲስ ኪዳን መጽሐፍ አልነበራቸው እነሱ የደረሱበትን ታሪክ ነው እኛ አዲስ ኪዳን ብለን አሁን ያዝነው እንጂ ያን ጊዜ እነዚህ መጽሐፍት ገና አልተጻፉም በዚህ መንገድም አልቀረቡም ግን በብሉይ ኪዳን የተጻፉ መጽሐፍትን እያንዳንዱን እየመረመሩ ክርስቶስ መጥቶ ካደረገው ነገር ጋር እያገናዘቡ ይተረጉሙ ነበር ይመረምሩ ነበር ያጠኑ ነበር ይፈልጉ ነበር ከዛ በኋላ ህይወታቸውን በዛ መንገድ ይመራሉ ዛሬ እኛ ከነሱ የተሻለ ብለኞች ነን ምክንያቱም ለማገናዘብ እንዲሆነን ሁሉም ነገር ቀርቦልናል እዚህ ጋር ምክንያቱም እንኳን አይገባም እግዚአብሔርን ቃል ማጥናት ጤንነታችንን ለመጠበቅ እጅግ በጣም አስፈላጊ ነገር ነው ከዚህ ቀደም ስመጣ እንደነገርኳችሁ ማስታወሰው ክፍል ለልጄ ማሳስባችሁ አሁን እንደተወለዱ ህፃናት ቃሉን ወተት ምን በሉ በሱ ምን እንድትሉ እንድታምኑ እና ህፃን ለእናቱ ጡት ያለውን ናፍቆት ታውቃላችሁ እንደሱ ነው ለእግዚአብሔር ቃል መጠማት ያለባችሁ የእግዚአብሔር ቃል ለማፈቅ ያለባችሁ ምክንያት ሊኖረን ይችላል በስራ አጋጣሚ ወይ በሌላ ነገር አዎ እኔም በስራ አጋጣሚ ብዙ ባተሌ መሆንባቸው አጋጣሚዎች አሉ ግን አንድ ነገር አስባለሁ ነገ በዚህ መንገድ ህይወት ከቀጠለ አንድ ቦታ ላይ መቆሚያ የለውም እና መውደቂያን እያመቻቸው እንዳለ ይሰማኛል ስለዚህ መለስ ስምልበት ከሌሎች ሌሎች ነገሮች ጊዜው ስጄ ደግሞ ማጠናበት ጊዜ ፈልጋለሁ እናንተ እንድታደርጉ ፈልጋለሁ በሁለተኛ ደረጃ እዚህ ጋር ያያችኋቸው ሰዎች በህብረትም ይተጉ ነበር ይለናል በሐዋርያት ትምህርት ካለ በኋላ በህብረት ይላል ፌሎሺፕ ነበራቸው ይተባበሩ ነበር አብረው ይሆኑ ነበርና ይሄ
እዚህ ቦታ ላይ የምታዩት ህብረት ምን አይነት ህብረት ነው? ብራችሁ ከጠየቃችሁ እኛ እንደ አማኝ ግላዊ አይደለንም ማህበራዊ ነው። ስንጠራ የተጠራ ነው እንደ አካል እንጂ እንደ ግላ አይደለም። በግል ተጠርታችኋል፣ በግል ጌታ እንደምትከተሉ እንደወሰናችሁ አቃለሁ። ነገር ግን የተጠራንበት ዓላማ አንድ እንጂ በተናጠል የሚደረስበት ነገር አይደለም። እኔ አስፈልጋችኋለሁ፣ እናንተ ታስፈልጉኛላችሁ። ይሄ ነው ህብረቱ። አጠገባችሁ ያለው ወንድም ምንም እናንተ ስታስቡት በእናንተ ሚዛን እናንተ እንዲመጥን ባይመስላችሁ እንኳን ያስፈልጋችኋል። ስለዚህ የተጠራ ነው ለህብረቱ። አካልም የምንባለው ስንተባበር ነው። ስለዚህ ፌሎሺፕ የሚሰጠን ነገር ወይም ደግሞ ህብረት የሚሰጠን ጥቅም ይሄ ነው። እስኪ ያንን ለማስረዳት ብዙ የምንባብ ክፍሎች ውስጥ መሄድ ሳያስፈልገኝ ልነግራችሁ እችላለሁ። የጸጋ ስጦታዎችን ለቤተ ክርስቲያን ሰጠ ይለናል አይደል? የቆሮንቶስ መጽሐፍ ለአንዱ እንደዚህ ለሌላኛው እንደዛ መንፈስ ቅዱስ እንደፈቀደ ሰጠ። እግዚአብሔር ይመስገን። ለአንድ ሰው ከመስጠት ይልቅ ለተወሰነ ቡድን ከመስጠት ይልቅ ለእያንዳንዱ ሰዎች ያከፋፈልበት ምክንያት ምን ይመስላችኋል?